በቅርብ ጊዜ የስነልቦና ጥናታዊ ሪፖርቶች ሴት ልጅ ለአንተ ልዩ ፍቅርና መውደድ እንዳላት እና እንደሌላት አይምሯን በአካላዊ እንቅስቃሴዎቿ በኩል በቀላሉ እንድታነብ ያስችሉሃል። አካላዊ እንቅስቃሴዎች ዋነኞቹ መግባቢያ መንገዶች ናቸው። እነዚህ እንቅስቃሴዎች ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ይባላሉ። አካላዊ እንቅስቃሴዎች በራሳቸው ቋንቋ በመሆን ከንግግርም በላይ በሆነ መልኩ መልእክትን ያስተላልፋሉ። እንዲህ አይነት ተግባቦት በአብዛኛው በተቃራኒ ጾታ ግንኙነት ውስጥ በተለይም በሴቶች ላይ ይስተዋላል። ግልጽ አካላዊ እንቅስቃሴ፣ አንድ ጊዜ ከሴት ጋር አይን ለአይን ከተገጣጠምክ ፊቷን ካዞረች በኋላ ያላትን እንቅስቃሴዎች አስተውል። አይናችሁ በመጋጨቱ እረፍት ወይም ከመጨናነቅ ነገር ከታየባት ተመችታታል ወይም ወዳለች ማለት ሊሆን ይችላል። ለምሳሌ ጸጉሯን እንደማፍተልተል፣ ልብሷን ወይም ጌጣጌጧን ማስተካከል ወይም ደግሞ እጇ ላይ ባለው ነገር መጫወት ከጀመረች እነዚህ ግልጽ የሆኑ ማረጋገጫዎች ናቸው ይባላል። ውስጥ እጇን አንብብላት። በአጋጣሚዎችና አንድ ላይ በምትሆኑባቸው ሁኔታዎች ውስጥ እጇን ብትመለከት እሷ ማሳልፋ ውስጥ እጇን የእጇን አንጓ እንድትነካ ከፈቀደችልህ ሌላው ያንተ እሷን የመመቸት የአእምሮ ፍቃድ ማሳያ አንዱ መንገድ ነው። ይህም ሁኔታ ከፈለግከኝ ያንተው ነኝ እንደማለት ነው ይባላል። ማጎንበስ፣ በምታጎነብስበት ጊዜ ትከሻዋን ወደ አንተ በመስበቅ ካጎነበሰች እድል በእጅ ገብታለች ማለት ነው። እግሮቿን ከፍታ የምትቀመጥባቸው አጋጣሚዎች ካሉ አንተ ጋር በመሆኗ ምቾት ተሰምቷታል ማለት ነው። አንድ ሴት አንድን ወንድ በምታይበት ጊዜ የአይኗ ብሌን ከሰፋ ያንን ሰው እንደምትወደው፣ በተቃራኒ ደግሞ የአይን ብሌኗን ካጠበበች ለዛ ሰው ጥሩ ስሜት እንደሌላት አንድ መገለጫ ነው። አይን ለአይን በምትጋጩበት ጊዜ ፈገግታን ከቸረችህ ወደ እሷ ሂድና አናግራት። ሌላው እንደ መልካም ነገር መገለጫ የሚወሰደው አንተ በምታወራበት ጊዜ ለረባ ባለበው ፈገግታ የምትል ወይም ሳቅ የምታበዛ ከሆነ በእርግጠኝነት በደንብ ተመችታታል። ይህ ደግሞ የበለጠ የተሻለ ነው። በምታወሩበት ጊዜ ሁሉ በተለይ ደግሞ እሷ ስታወራ አንተን በተለያዩ አጋጣሚዎች የምትነካ ከሆነ መልካም ነገር አለ ማለት ነው። አይኖቻችሁ በሚጋጠሙበት ጊዜ ምቾት የማይሰጥ ቢሆን እንኳን እንደተጠፋፋችሁ ልትቆዩ ትችላላችሁ። በዚህ አጋጣሚ ላይ መርሳት የሌለብህ ነገር ፊትህን ከማዞር በፊት ፈገግ ማለት ነው። ይህ ሁኔታ ታዲያ የአንተና የእሷን የመዋደድ መልካም ሰውነት ያሳያል። እየሰረቀች ስታይ ልታጋጥም ትችላለች። ከሁለተኛውና ከሶስተኛው መገጣጠም በኋላ እንድታናግራት መፈለገውን እርግጠኛ መሆን አለብህ። ትችላለም። እንደ መልካም ተጫዋችነትህ የጨዋታውን ሕግ በማክበር የፈለገችውን ነገር ማሟላት ግድ ይላል። መሽከርከር፣ አንድ ሴት ጸጉሯን አየር ላይ ወርውራ ወዲያው ዞራ ካየችህ አንተ እንድታያት ለማድረግ እየጣረች መሆኑ ማመን ይኖርብሃል። ዝግ አካላዊ እንቅስቃሴዎች፣ በማንኛውም ሁኔታ ስትመለከታት አይኗን ውስጡን የምታሽከረክረው ከሆነ በአንተ አቀራረብ ማፈሯንና እንዲሁም በአንተ ደስተኛ አለመሆኗን ለሰዎች ለማሳየት እየጣረች መሆኑ ማወቅ ይኖርብሃል። ይህ ነገር ከተፈጠረ እሷን የማግኘት እድል በትንሽ በመሆኑ ማድረግ ያለብህ ፊትን አዙሮ መሄድ ብቻ ነው። በምታወሩበት ጊዜ እጇን ካጣመረች መጨናነቋን ወይም በሁኔታው ምቾት እንዳልተሰማ አመላካች በመሆኑ ስትራቴጂህን ወይም ስልትህን በፍጥነት መቀየር ይኖርብሃል። ሌላው ከዚሁ ከማጣመር ጋር የሚያያዘው የእግር ማጣመር ነው። እግር ማጣመር ልክ እጅን የማጣመር ያህል መጥፎ ሲሆን፣ ይህን አጋጣሚ የበለጠ መጥፎ የሚያደርገው ደግሞ አንድ ጊዜ እግሯን ካጣመረች እጇንም የማጣመር ሁኔታ ከፍተኛ መሆኑ ነው። ይሁንና እግሯን አጣምራም ቢሆን ጉልበቶቿ ወደ አንተ ከዞሩ ትንሽ ከመጨነቅ ውጪ ከአንተ ላይ ፍላጎት እንዳላት ያመለክታል። ተቃራኒ ሆኖ ጉልበቷ በሌላ አቅጣጫ ከዞሮ ግን ችግር ውስጥ ነው ማለት ነው። ወደኋላ መሸሽ ወይም መለጠጥ፣ ወንበር ላይ ከአንተ ራቅ ብላ ወይም ተለጥጠ የምትቀመጥ ከሆነ በደንብ የሚስተዋል አንተን ያለመሻቷ መገለጫ ነው። ስለዚህ እኔ ምክር የሚሆነው የዚህ አይነት አካላዊ እንቅስቃሴዎችን በምታይበት አጋጣሚ ጨዋታውን ጥሎ መውጣት ብቻ ነው። የአካላዊ እንቅስቃሴ ማታለያዎች፣ አንድ ሴት አንተን እየተመለከተች መሆኑን እና ያለመሆኑን ለማወቅ አንድ የሚያስቅና የሚሰራ ማታለያ ልንገርህ። እሷ አንተን በምታይበት ሁኔታ ላይ ሆነ ሰዓትን እያየህ በዝግታ ከአንድ ከሶስት ቁጥርና ቀና ብለያት፣ እሷም ሰዓቷን እያየች ከሆነ አንተን ስታይህ እንደነበር እርግጠኛ መሆን ትችላለህ። ይህ ተፈጥሮ የሆነ አንተን የሚወድ ሰው ባህሪ ነው። ልክ አንተ ሰዓትን ማየት ስትጀምር እሷም ምን እየጠበቅ እንደሆነ በማሰብ ሰዓቷን ታያለች። ተጨማሪ አካላዊ እንቅስቃሴ መረጃዎች፣ አንደኛ ጸጉር ማፍተልተል። አብዛኛውን ጊዜ ጸጉሯን የምታስተካክል ወይም የምታፍተለትል ሴት የወንዶችን አይን ለመማረክ የምትሞክር ናት። ጸጉር ማፍተልተልም ሆነ መነካካቷን በደቂቃ ውስጥ ሶስት ጊዜ የምታደርገው ከሆነ መያዝም ሆነ መታየትን የምትፈልግ መሆኑን እርግጠኛ መሆን ትችላለህ።
ሌላው ደግሞ ጸጉሯን የምትነካካበት መንገድ የራሱ ሆኖ መልእክት እንዳለው መዘንጋት የለብህም። ይህም ጸጉሯን በቀስታ የምትነካካ ከሆነ የፍቅር ጥበብ እንዳላት ማወቅ የምትችል ሲሆን፣ ከፈጠነች ደግሞ ማፈሯና ትግስት አልባ መሆኗን ማየት ትችላለህ። ሁለተኛ፣ የብርጭቆ ጠርዝ ላይ እጅን ማሽከርከር። በሲግመንድ ፍሮይድ ቲዮሪ መሰረት ይህ ምልክት ለወሲብ መጋበዝ ያህል ነው። ይህ አባባል ታዲያ በብዙ ሴቶች ተደግፏል። ይህን ጊዜ ታዲያ የጣቶቿን እንቅስቃሴ ልብ ማለት ግድ ይላል። በዝግታ ጣቶቹን የምታሽከረክር ወይም የምታንቀሳቀስ ከሆነ ጥልቅ የሆነ እርካታን፣ ራስ መቆጣጠርንና ጥበቃን አመላካች ስለሆነ ከጎኗ ልትቀመጥ ትችላለህ። በሌላ በኩል ደግሞ በጥፍሯ ብርጭቆ መምታት ከጀመረች ለነገሮች ትዕግስት ማጣቷንና መቸኮልን ወይም በሌላ መልኩ በወንድ ጓደኛዋ መናደዷን አመልካች ሊሆን ይችላል። ሶስተኛ፣ በክንዷ ስትደገፍ። አርስቶትል እንዳለው ከሆነ የሴት እጅ ብዙ ነገር ያወራል። በአካል እንቅስቃሴ ላይ ጥናት አድራጊዎች ደግሞ ሴቶች በእንቅስቃሴያቸው የበለጠ ነገሮችን እንደሚገልጹ ያብራራሉ። በክንዷ ደገፍ ብላ እጇን አገጯ ስር በማስቀመጥ አይኗ በሐሳብ ከዋለለ ተመስጣብኛለች ብለህ በማሰብ እንዳትሳሳት። እንደውም በዛ ሰዓት ላይ ራሷን በመጠየቅ ላይ ስለምትገኝ ትንሽ ታገስ። እሷን በዛ ሰዓት እያሰበች ከምትሆናቸው ጥያቄዎች አንዱ ለዚህ ሰው እገባዋለሁ ሊሆን ይችላል። ለአንተ አለመሆኑን ግን እርግጠኛ መሆን ይኖርብሃል። ምክንያቱም ሴቶች ብዙ ጊዜ ለጥያቄዎቻቸው መልስ የሚፈልጉት በዚህ መልኩ ስለሆነ ነው። መልሱ ምን እንደሆነ አንተ ታውቃለህ። ስለዚህ በተሳካ ሁኔታ ረጋ በማለትና በቀልድ በማዋዛት ውሳኔውን ልታስቀይራት ትችላለህ። አራተኛ፣ እጇን በማጣመር ተደግፋ ስትቀመጥ። ይህ አጋጣሚ በጭፈራ ቤትም ሆነ በየትኛውም ቦታ ሴት በማደል ላይ ከሆንክና ካጋጠመህ እድለኛ አይደለህም ማለት ነው። በዚህ አይነት አጋጣሚ ያለች ሴት ሁኔታ አልተመቻትም ወይም አልተመቻችብህም ማለት ነው። ይህ ሲሆን ታዲያ የተዘጋጀበትን ቀልድም ሆነ ፈጠራማ ሰውነትህ ትርጉም ስለሌላቸው ባትለፈ ይሻላል። አይካልክ ደግሞ ቀለል ያለ የወሬ መጀመሪያ መንገድ ብትፈልግ ያዋጣል። አምስተኛ፣ ከንፈሯን ስታረጥ። አንድ ሴት ከአንተ ጋር እያወራች በተደጋጋሚ ከንፈሯን የምታረጥ ከሆነ ለፍቅር ያላትን ተነሳሽነት ይገልጻል። የስነ ባህሪ ተመራማሪዎቹ እንደሚሉት ሴቶች እንደዚህ አይነት ምልክት የሚፈጥሩት ከንፈራቸው ላይ ሌላ ነገር እንዲቀመጥ ሲፈልጉ ነው ይላሉ። ምን ሊፈልጉ እንደሚችሉ መቼም ለአንተ መናገር የለብኝም። ስድስተኛ፣ ሽፋሽፍቶቿን የምትነካካ ከሆነ። ሽፋሽፍቶቿን የምትነካካ ከሆነ ነፃነት ያላት ሴት መሆኗን መናገር ይቻላል። በዚህ አጋጣሚ ውስጥ መቀለድም ሆነ በትልቁ መሳቅ ላይጠበቅብህ ይችላል። ተነሳሽነቱ እሷ መውሰዷ ካልደበረ በሁኔታዎቹ አብራችሁ ልትዝናኑ ትችላላችሁ። እግር ማወዛወዝ። እግር ማወዛወዝም ሆነ በፍጥነት ማጣጠፍ ሴቷ ለወሲብ ያላትን ተነሳሽነት ያሳያል ይላሉ የስነ ልቦና ተመራማሪዎች። ይህ አጋጣሚ ደግሞ የበለጠ የሚያበረታታው እግሯን በማንቀሳቀስ ላይ ያለች ሳታስበው የምትቀጥ ከሆነ ነው። በሲግመንድ ፍሮይድ ክላሲክ ቲዮሪ መሰረት ይህ አጋጣሚ ለወሲብ ክፍት መሆኗን ጠቋሚ ሆኖ ተገኝቷል። ከዚህ ጋር ተያይዞ ሳይነሳ የማይታለፈው የምታደርገው የጫማ አይነት ነው። የጫማው አይነት ለማውለቅ የበለጠ ቀለል ያለ ከሆነ ለነገሮች ያላትን ተነሳሽነት ቀለል ያለ መሆኑን የበለጠ አመላካች ነው። ለዚህ እንደ ምሳሌ የሚጠቀሰው በቤዚክ ኢንስቲንክስ ፊልም ላይ የሻሮን ስቶን እግር አከፋፈት ነው። ስምንተኛ፣ የጣቶች አይነት። አንድ ሴት ለእጇ ያላት አመለካከት የበለጠ ነገሮችን ገላጭ ሲሆን፣ በደንብ የተሰሩ ረጃጅም ጣቶች በጥንቃቄ የተቀለሙ ጥፍሮች መካከል የሆኑ አነቃቂ ነገሮች ናቸው። ይሁንና ሴት እጆቿን የምታንቀሳቀስበት መንገድ የበለጠ ጥንቃቄ ሊደረግበት የሚገባ ነው። ለረጅም ሰዓት እጆቿ ላይ በማፍጠት ከቆየች መናደዷን መረዳት ትችላለህ። ምናልባት በአንተ ሊሆን ይችላል። ጠረጴዛዋን በጥፍሮቿ የምትመታ ከሆነ ተመሳሳይ መልእክት ስለያዘ ልታስብበት ይሻል።